من لم يرحم لا يرحم، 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 من لم يرحم لا يرحم. عنده لا لله ካላዘነለት እንባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከእናቴ አባባ ይፍ አባባ አለስ እንደ አለስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራማችን እንግዲህ ለሁለተኛ ዙር ዚያራ ሰብሪና የቤት ጋር ብቅ ብለናል። እንደምታዩት ሰብሪና እየነቃ ብላለች። ትንሽ ያለውን ሁኔታ ለእናንተ ለማድረስ በማሰብ ነው። ፕሮግራሙን እስከ መጨረሻ እንደምትከታተሉኝ ተስፋ አደርጋለሁ። ኢንሻአላህ ሰብን ካልተዛዘንን አላህም ለኛ ሰብሪ ሰላም አለይኩም። እንደዚሁም ያው ከሂራ እና ከሂባ ስጦታ ይዤ መጥቻለሁ። እነሱ መምጣት አልቻሉም፣ ነይተው ነበረ፣ ግን በአጋጣሚ ከአየሩ ጋር አልተስማሙም እና ቀርተዋል። ግን ስጦታቸው ልከዋል። ይህንን ሂባ ነች የላከችልሽ፣ ከርቡ ያንቺ ነው። እሺ፣ ደግሞ ሂራ ታለታለች። አሚን አሚን። ከእንደዚህ አይነት ነገር ደግሞ አላህ ይጠብቃቸው። አሚን አሚን። እንግዲህ እንደምታዩት ሰብሪናዬ ከባለፈው ትንሽ ነቃ ብላ አግኝቻታለሁ። እንዴት ይሄ ለውጥ እንዴት እንደመጣ ደግሞ እህታችን ሙሪዳ ታስረዳናለች ኢንሻአላህ። እስኪ ሙሪዳዬ፣ ባለፈው ከዘየራት በኋላ ሰብሪዬ ምን ምን ተደረገላት? ቁርአን ወሰድኳት፣ ቁርአን አመላልሻታለሁ። የሆነም የተቀረባት ነው የምትቀባው ነገር ተሰጣት፣ የምትጠጣው ነገር ተሰጣት፣ መታጠቢያ ተሰጣት። አልሐምዱሊላህ አሁን በእናንተ በረካ ደህና ናት። ካለችበት አሁን ትሻላለች። አልሐምዱሊላህ እና ማታ ማታ እየቀባኋት ቀን ቀን ደግሞ መታጠቢያ ቀን ቀን በሱም ያጠብኳት ጠዋት ጠዋት ይቀረበታል። ሁለት ሰዓት ድረስ ሲሆን ይቀረበታል። አልሐምዱሊላህ አሁን ባለችበት ደህና ነች። ለውጥ እያሳየች ነው? አዎ ለውጥ እያሳየች ነው። ማሻአላ እድሜ ለወገኖቼ ውጭም ላለ አገር ውስጥም ላለ ለእናንተም ለእነሱም ጭምር አለ ይስጣት፣ እድሜ ይስጣችሁ እና በእናንተ በረካ ነው ሁሉ ያገኘሁት። ሰበብ እየሆነ የተደረሰ ያንቺን ዱዓ አላህ ነው የሰማው። አላህ እድሜና ጤና ይስጥልን። እዚህም ያለ እዛም ያለ አላህ ይጠብቅልን። አሚን። ወገኖቼ ለእህት ለወንድሞቼ ከእናንተም ጭምር አገር ውስጥም ያለ ውጪም ያለ እድሜና ጤና ይስጣቸው፣ እድሜና ጤና ይስጣቸው። ምንም ክፉ አይንካብኝ፣ ክፉ አይንካቸው እና እድሜ ለእነሱ ይኸው ደህና ናት። አልሐምዱሊላህ እኔ እንደ ሄደች ቆጠርኩት። እንደው እንቅስቃሴ ያደና ስትሆንልኝ እንደ ሄደች ነው የቆጠርኩት። አልሐምዱሊላህ ያንቺም ሶብር እና ያንቺም ምስጋና አላህ በጥሩ ነው የሚያየው። ከአንቺም ደግሞ ብዙዎቻችን እንደምንማር ተስፋ አደርጋለሁ። ምክንያቱም ብዙ ጊዜ ሰዎች አላህ የዋለልን ውለታ አንቆጥረውም፣ አናቀውም። በቃ የጎደለን ብቻ ነው የምናየው እና አንቺ ደግሞ አላህ ስብሀነ ወተዓላ በአጋጣሚ እንደዚህ አይነት ነገር ሲመጣ እንድትሽዩ ሶብር እንድታደርጊ እንድታመሰግኝ ስላደረገሽ እኛም ደግሞ ያሉብን ችግሮች እንዴት አድርገን መሶበር እንዳለብን ከአንቺ ትልቅ ትምህርት ነው የወሰድነው። ምን ምን ለውጥ አለ? አሁን ደህና ነው። እንቅስቃሴ ምንሆኑ ትሻላለች፣ ከባለፈው ትሻላለች። ደህና ነች፣ ደህና ነች። እንቅስቃሴ ደህና ነች። አልሐምዱሊላህ ባለፈው እኮ እንደዚህ አልነበረች።
በቃ አንዱ እዛው ድፍትፍት ብላ ወጣ። እጇ ላይ እግሯ ላይ ስብርብር ተወጣው። አልሐምዱሊላህ ማሻአላ። አወዳደቋ ራሱ ትንሽ አንገቷ ከፍ አድርጋ ትወጣለች ስትወጣ። አልሐምዱሊላህ ደህና ነች። መቀመጥስ እንዴት ነው? ያው ትራስ አስገብቼላት ትቀመጣለች። ወገቧ ሲያመድ ደግሞ ወደፊት ትደፋለች። አሁንም ያው ጥበቃው እንዳለ ነው። አዎ ጥበቃው ስማ ሰው ያስፈልጋት አበቃ ቁጭ ማለት ነው። አንድ ሰው መቀመጥ ያው ልጆች እንኳን አያውቁም። እንዴት ነው እየደወሉልሽ ነው? ብዙ ሰዎች አዎ ይደውሉልኛል፣ ይጠይቁኛል። ይልኩልኝም ይሄን ገባ ልኬ ልከንልሻል ብሎ ይጠይቁኛል። እንዴት ና ደህና ናቸው ብሎ ይጠይቁኛል። ብዙ ሰዎች በኮሜንት ላይ እኔንም ይጠይቁኛል። በጣም ብዙ ሰው አዝኖላታል። ወላሂ ብዙ ሰው ነው ያደረገላት። አላህ ያድርጋት። ያ ራሱ ቀላል ነገር አይደለም። እየደወሉ ነው። አላህ ይዘይራቸው። ደውለው እንዴት ናት፣ ምን ያደረግሽላት ነው፣ የት የወሰድሻት ነው ብሎ ይጠይቁኛል። የት ከየት ተደወለልሽ? የት እንደሆነ ካላውቃቸው አንዴ ከየመን ነው እንትን አለች፣ አንዴ ደግሞ ከሳውዲ አለ፣ አንዴ ደግሞ ከየት ነው አሜሪካ። እንደውም እሷ ከአሜሪካ የምትደውለው በየጊዜ ነው የምትደውለው። እድሜ ይስጣት በየጊዜ በቃ። ያው ያጅሩን ደግሞ ከአየር ጤና ነው አለች። ተነስታ ደውላ ተቀበሉኝ ብላ መጣች፣ አይታት ሄደች። መልሰ ካልሲቱ ምናምን ገዛ ስታላት ሲገባ ምሰምት በላውን ሰራርታ ይዛ ተመልሳ መጥታ ጠየቀቻት። እድሜ ይስጣት። መጀመሪያ የመጣች ቀን 500 ብር ሰጥታ ትሄዳለች። በኋላ ደግሞ ምሰማም ይዛ ቱታ ካልሲ ቀያሪዋን ገዝታ ካየቻት ዋ ደግሞ ተመልሰ መጥታ ዘይራት ሄደች። አሁን በስልክም እየጠየቀች ነው ደህና ናት ብላ ትጠይቃለች። ብዙ ባሮች አሉት አላ በእነሱ ሰበብ ነው እንግዲህ ያን ሰበብ ደግሞ እነሱ ሲያደርሱ የእነሱ እንደ አደሞ አላ ሷንላ ይቀበላል ብዬ ያስባለሁ። ሁሉም ነው ያዘነለት። እኔ እንግዲህ ኮሜንት ላይ እከታተላለሁኝ። በጣም ነው እኔ እንደ ሰብዬ በጣም እንደውም ወቅቱም ጥሩ ስላልነበረ እይታው ስላልተዳረሰ ነው እንጂ ብዙ ነገር ይደረግላት ነበረ። ብዙ ሕክምናዎች እንድታገኝ ይሆን ነበር አለች። አንዷ ደውላልኝ ነግረኛለች። አሁን አጉል ሰዓት ላይ ሆነብን ነው በጣም አሳዝናናለች። እንደምታውቁት እውነት ሀገርን ተረበሸን ብሎብን ነው እንጂ በጣም ነው አንጀታችን የበለች አዘን ነው ማለት ነው። እኔም በዚህ አጋጣሚ አንዳንድ ሰዎችን ማንሳት ፈልጋለሁኝ። ከኩዌት አንድ እህታችን ዱባባ ትባላለች ከኔ ጋር እንተዋወቃለን እና ልክ የሰሜናዊ ቪዲዮ እንዳየች እሷ ቤተሰቦች ከክፍለ ሀገር አሁን ተፈናቅለው ወደ ከወሎ ከገጠር ተፈናቅለው ሙሉ በሙሉ ንብረታቸው ወድሞ ደሴ ላይ ነው ያሉት እና በዛ በጭንቅ ሁኔታ ላይ ያለች እንኳን የሰብና ቪዲዮ አይታ በቃ እችን እችን ምችላት እቺ ነች እና እችን በቃ ላስገባላት ስለ በጣም ነው ወላሂ አንጀቴን የበላች። እሱ አሁን ቤተሰቦቿ ሙሉ ናቸው ንብረታቸው እንትን ያለው እና ይህን ያህል እዝነት በቃ አላህ ሲፈቅ ሲወደድ ነው እዝነት የሚሰጠን ለሰው የምናዝነው ማለት ነው። አሉ አርጊላት አንቺም ሌሎችም አሉ እህት ሌላ ከመካ በቃ የእሷ ነገር ለነቻችን ዋትሳፕ ግሩፕ እንዲከፈት እኔ እንዲያውም ከዚህ በፊት ኤክስፔሪንሱም ስላልነበረኝ ግሩፕ እንዲከፈት አድርጋ እያበረታታች በእሷ በኩል ራሱ የእሷን ቤተሰብ እያስተባበረች በካርድ እንዲልጉ እያደረገች የተወሰነ ነገር እንድትገኝ ያደረገች ግን ሌላ ነች። አቅም ያለው አላህ ነው። እኔ አቅም የለኝም። አላህ ይቀበለኝ ዱአዬ። እዚህም እዛም ያለው አላህ ይጠብቅልኝ። በሀብቱም በጤንነቱ አላህ በሁሉም ሳይጎልባቸው ከዘመዶቻቸው ከቤተሰቦቻቸው ሳይጎልባቸው አላህ ይጠብቅልኝ። ልጆች ያላቸው ሀፊዘን ቁርአን አላህ ያድርግላቸው። የሌላቸው ሀፊዘን ቁርአን የሆነ ልጅ አላህ ይስጣቸው። የሙሪዳ ዱአ ደግሞ የማይገኝ ነው ወላሂ። እኔ በደወልኩ ቁጥር እንኳን የምታደርገው ዱዓ የምትመርቀው ምርቃት በጣም ቀላል አይደለም። እንግሊዝኛ ቋንቋ ብቻ የሚችል ሰው መጥቷል አይደል? መጥቷል። አዎ ቋንቋ መችል ሰው መጥቶ ጠይቋ ዘይሯል። ውጭ ይሄዳለሁ በቃ እየደወልኩኝ እጠይቃለሁ ብሎኝ እንደውም በጣም አዝነው አቅፏት ቁጭ ብሎ አዝነው ነው የወጣው። በጣም አዘነ እና በቃ እየደወልኩ እጠይቃለሁ አክሽሩ አንተዋቸው አይዘዋቸው ምናምን ብሎ ሄደ። እና እድሜ ስጦሱም ከዛ ሁሉ ከሩቅ ነው። አንድ እህታችንም የመጀመሪያ በቃ መጀመሪያ ላይ ቪዲዮ እንደተለቀቀ ከአሜሪካ ደውላ እሷ ጋር የእሷን ስልክ ነበረ እዛ ያስቀመጥኩት ደውላላት አይዞሽ ብላ የመጀመሪያውን ትልቅ እርዳታ አድርጋለች።
ድጋፍ አድርጋላታለች። እህታችን በሙሪዳና በሰቢና ይዘን ከልብ አመሰግንሻለሁ። መርቂያታለሁ፣ ደውላለሁ፣ መርቂያታለሁ። ዲሜና ጤና ይስጥ። ከእንደዚህ አይነት ነገር ደግሞ አላህ ይጠብቅ። ሌላው አሊ ፈርኒቸር ነው። ከአንዴም ሁለቴ በሙሪድ አካውንት ሁለት ጊዜ የሚችለውን አድርጓል። ከልብ እናመሰግናለን። ያው እንግዲህ ሰብሪናዬ እንዳያቸዋት ነው፣ በጣም ለውጥ አለ። አልሐምዱሊላ። ባለፈው ጊዜ እንግዲህ እንዳያቸዋት ምንም መንቀሳቀስ አትችልም ነበረ፣ መቀመጥም አትችልም ነበረ። በጣም በቃ እጇ እንደዚህ ምንም ነገር መያዝ አይችሉም፣ እንደዚህ የመቆለፍ ነገር ነበራቸው። እግሯም እንደዛው አንድ ቦታ እንደዚህ ግትር ያለ ነገር ነበረ። አሁን አልሐምዱሊላ ሩቃውን ከተጀመረላት በኋላ በእጆቿ የሆነ ነገር ይዛ መቆየት ባትችልም ትንሽዬ እንኳን የመያዝና እንደዚህ እንትን የማድረግ ነገር አይቻለሁኝ። እግሯም የመንቀሳቀስ ነገር አሳይተዋል። ይሄ በጣም ትልቅ ለውጥ ነው። እንግዲህ ከነበረችበት ሁኔታ በፊት መቀመጥ አትችልም፣ ምንም ነገር ቁጭ ሲያደርጓት ወደፊት ነበር የምትወድቀው። አሁን ትራሶችን ደጋግፈው ስትቀመጥ ራሱ ትንሽ ሰዓታት የመቆየት ነገር አለ እና ይሄ በጣም የሚያስደስት ነገር ነው። ይሄ እንግዲህ እናንተም ሰበብያ በማድረጋችሁ እናቷንም በማበረታታችሁ በወገኖቻችን ድጋፍ ነው ትንሽ ለውጥ እንድታመጣ የሆነው እና በገንዘብም የቻላችሁትን ያደረጋችሁላት ከውጭም ከሀገር ውስጥም ያላችሁ ወገኖቻችን እጅግ ከልቤ ላመሰግናችሁ እወዳለሁ። ቤት ድረስ መጥተው የዘየሯትም ሰዎች አሉ። ይሄ ትልቅ ነገር ነው። ቤቷ በጣም ሩቅ ነው፣ በጣም ወደ ውስጥ ነው። ለምልክት እንኳን አይመችም። እዛ ድረስ መጥተው እሷን ሳናይ አንቀርም፣ አጅሩ ለእኛ ነው በማለት ቤቷ ድረስ መጥተው ሰብሪናዬን በመጎብኘት አንዳንድ የቻሉትን ያደረጉ ሰዎችም አሉ፣ እህት ወንድሞች አሉ። እጅግ በጣም ከልብ አመሰግናለሁ። አላህ ጀዛቸውን ይክፈልልን እንላለሁኝ። እንግዲህ ሩቃው ተጀምሮላታል፣ እየተቀራላት ነው፣ ለውጥም እያሳየች ነው። ዱአ አድርጉላት። አሁንም ድጋፉ ግን አሁንም እንዲቀጥል እፈልጋለሁ። ምክንያቱም እህታችን ሙሪዳ እንደነገርኳችሁ ስራዋን አቁማለች። ምክንያቱም ሰብሪና የበለጠ ክትትል የሚያስፈልጋት ጊዜ ስለነበረ እንደዚሁም ሌሎች ልጆችም እንዳሏት ጠቅሼላቸዋለሁ። ስለዚህ እሷ የቻለችውን ሰበብ ያለማድረስ የሚያህል ነገር የተወሰነ አልሐምዱሊላ ትንሹን ስናመሰግን ነው አላህም ይጨምርልን እና እናመሰግናለን ለተደረገው ድጋፍ። ይቀጥል ሞራሉ ማፈረፈላቱ። ያለንበት ተጨባጭ በጣም አሳሳቢ ነው አውቃለሁ። አብዛኛው ወገኖቻችን ተፈናቅለው ቤተሰቦቻችን ከቤታቸው ወጥተው ያሉበት ወቅት ነው። ብዙ ችግሮችን እያሳለፍን ያለ ነው። ባለው ችግር ምክንያት ብዙ ቪዲዮ ተደራሽ አልሆነም። በዛ ምክንያት የጠበኩትን ያህል ገቢ አልሆነላትም። የበለጠ ደግሞ ወደ ተሻለ ሕክምናም ለማድረስ የሚያህል ነገር እንዲሆን ስለምፈልግ በቻልነው መጠን ይህንን ቪዲዮም እንደ አዲስ የሰብሪናን ጉዳይ የምታዩት ሰዎች ሰብሪናዬን በማገዝ ለአእምሯችሁ እርካታ ለሰማይ ቤታችሁ ደግሞ ምንዳን እንድታገኙ ጋብዛችኋለሁ። ብዙ ለውጦችን አሳይታለች። እንግዲህ ባለፈው መጀመሪያ ጊዜ ከዘየርናት በኋላ ያሉ ብዙ ለውጦች አሉ። አሁንም ኢንሻአላህ በአላህ ተስፋ እንቆርጥም፣ ቆማ እንደምትሄድ ደግሞ ተስፋ እናደርጋለን። እህታችን ሰብሪና እንደ ማንኛውም ህፃን እናንተ በምታደርጉት ሰበብ እኛ በምናደርግላት ሰበብ አላህ አሽሯት እንደ ማንኛውም ህፃን ቦርሳ ይዛ ትምህርት ቤት እንድትሄድ የማይመኛለ አይመስለኝም። ስለዚህ ለዛ ሰበብ የሚሆን ነገር የምንችለውን በማበርከት አስተዋጽኦ እናድርግ። በመጨረሻ እህቴ ማለት የምትፈልጊው ነገር ካለ ለተመልካቾቻችን እድል ሰጥቻለሁ። እኔም እድሜና ጤና ይስጣቸው ያሉት ወገኖቼ፣ እህቶቼ፣ ወንድሞቼ ከጎንሽ አለሁልሽ የሚሉኝ እድሜና ጤና ይስጣቸው። ዱአ አረግላቸዋለሁ። ክፉ አይንካብኝ፣ ክፉ አይንካቸው። እድሜ ለእነሱ ነው እንደዚህ እንቅስቃሴ ያገኘችልኝ። እኔም ድጋፍ አግኝቼ ነው እንቅስቃሴ ያረኩላት። እድሜና ጤና ይስጣቸው፣ ይኖሩልኝ። ምንም ነገር አይንካብኝ፣ ውጭም ያለ ሀገር ውስጥም ያለ ምንም አይንካብኝ። አላህ ይስጣቸው፣ እድሜና ጤና ይስጣቸው። ልጆች ያላቸው ሀፊዘ ቁርአን ያድግላቸው፣ የሌላቸው ሀፊዘ ቁርአን የሆነ ልጅ አላህ ይስጣቸው። ሀገር ያስተዳድር ኢማን አሜን።
አሜን አንቺም ደሞ እንኳን ደስ ያለሽ። እንግዲህ የሷ አንደስታ ማየት ወላሂ በጣም ያስደስታል። እሺ ማ ደሞ ሳሚ በሚቀጥለው ኢንሻአላህ ስንመጣ በእግሯ ቆማ የምትሄዳለህ አድርጋት። እንግዲህ አላህ ነው እሱ ነው ሐኪሙ አሻሪውም እሱ ነው። እሷም ደግሞ በሶብር ነው ያዘችው ማሻአላህ። ይሄንን ሶብሯን ደግሞ አላህ ምንዳማ የማይሰጥበት ምንም ምክንያት አይኖርም ኢንሻአላህ። እሱ ባለቀን መዳን ባንድ ቀን ነው ሁን ያለው ስለሚሆን ታታክቺ ዶአርዲ በሶብርሽ ቀጥ። እሺ ለኛም ትምህርት ወስደናል ካንቺ ብዙ ነገር ተምሬያለሁ። እሺ ጀዛኪላ። እንግዲህ ተመልካቾቼ የሰብሪናና የኛ ጉብኝት እዚህ ላይ ተጠናቀቀል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ የዚያራ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። من لم يرحم لا يرحم